ቤተሰቦች ዛሬም እንደተለመደው እናንተን ያዝናናል ብዬ ያሰብኩትን ቆንጆ አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙ ማሚ የ2023 አዲስ አኒሜሽን ፊልም ሲሆን ተዘጋጅቶ ለእይታ የቀረበው በዋርነር ብሮስ ነው። ፊልሙም የሚያሳየን በታላቂቷ ግብጽ ውስጥ ተደብቀው በሚስጥራዊ ከተማ ውስጥ በህይወት የሚኖሩት ሶስቱ መሚዎች በእንግሊዛዊ አርኪኦሎጂስት የሰርቅ ቀለበታቸው ተሰርቆባቸው እሱን ለማስመለስ ወደ ምድር ሲመጡና ቀለበቱንም ለማግኘት እስከ እንግሊዝ ድረስ ሲጓዙ ያስመለክተናል። That's what you think. Watch and learn. ከመጨረሻው አብራችሁ እንድትሆኑ ጋብዛለን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቢሰብ ይሁኑ። ከተመቻችሁ ደግሞ ላይክ አስተያየት ካላችሁ ኮሜንት ላይ ጻፉልን። ከአመታት በፊት በጋሪ ውድድር ዝናን ያተረፈው ተት በውድድር ላይ የጋሪው ጎማ በመሰበሩ ምክንያት ወርቆ ህይወቱ ያልፋል። የከሆነ ከሻመታት በኋላ እንግሊዛዊ የሆነ አርኪኦሎጂስቱ ሎርድ ሲልቪስተር ስለመሚዎች ጉዳይ ለማጥናት በግብጽ ከተገኘ በኋላ ከምድር በታች በህይወት የሚኖሩ መሚዎች መኖራቸውን ይረዳል። ከምድር በታች በሚገኘው ምስጢራዊ ከተማ ውስጥ ከታናሽ ወንድሙ ጋር በግብጽ የሚኖረው ተት ለአድናቂዎቹ በመፈረምና የበጎ አድራጎት ስራዎችን በመስራት ነው የሚውለው። ታተም ካርናቂዎቹ አንዷ ገና ወጣት እንደሆነና ለምን እንደማያገባ ሲጠይቀው መሚዎች ለዘላለም ስለሚኖሩ በትዳር ለዘላለም ታስሮ መኖር እንደማይፈልግ ይናገራል። ታተም የፈርዖን ልጅ ከሆነችው ኔፋር ጋር በድንገት ከተጋጩ በኋላ ተጨቃጭቀው ይለያያሉ። የፈርዖን ልጅ የሆነችው ኔፋርም ሙዚቀኛ የመሆን ፍላጎት ያላትና የመሚዎች የድግግሞች ኑሮ ያሰለቻት ልዕልት ስትሆን አባቷ የምታገባውን ሰው በፊኒክስ ወፍ የሚመርጥበት ቀን እንደሆነ ይነግራታል። My daughter, the Phoenix bird guided by Hathor. You know what? I don't want to get married. እሷ ግን ማግባት እንደማትፈልግና በህይወቷ ቅድሚያ የምትሰጠው ጉዳይ እንዳላት ብትነግረውም ቅድሚያ ልትሰጠው የሚገባው የእሷ ልዕልትነትና ጋብቻዋ እንደሆነ ይነግራታል። Princess, that is your due. በባህሉ መሰረትም የአምልኮ ስነ ስርዓቱ ከተፈጸመ በኋላ ወፉ ፊኒክስ ለትዳር ተስማሚ የሆነውን ወንድ መፈለግ ይጀምራል። Guide the majestic phoenix through. Oh, glorious phoenix, take flight. የተታናሽ ወንድም ሴካምን በጣሪያ ላይ በመጫወቻ በመጫወት ላይ ያለ በድንገት ወፉን ይመታውና እነሱ ቤት ላይ ይወርቃል። ነገስታቶቹም ወፉ ለትዳር የመረጠው ሰው ተት ነው ብለው በማሰብ ወደ ፈርዖኑ ካመጡት በኋላ ከሳምንት በኋላ ልዕልቷ እንደሚያገባና ለትዳር ከአማልክት የተመረጠ ሰው እንደሆነ ይገልጹለታል። Goddess has chosen you. ለሱም እስከ ሰርጉ ቀን ድረስ የሰርግ ቀለበቱን እንዲይዝ ከሰጡት በኋላ ቀለበቱ ከጠፋ ምላሱን እና አይኑን እንደሚያወጡለት ይነግሩታል። If anything happened, cut out your tongue and pluck out your eyes. Both eyes? ታተም ቀለበቱ እንዳይሰረቅበት ከከተማው ወጣ ካለ ቦታ ላይ ደብቆ ከወጣ በኋላ በሲልቪስተር ሮቦት ቀለበቱና ቃዎቹ ይዘረፋሉ። እሱም ፍንዳታውን ሰምቶ ከተመለሰ በኋላ ምድር ላይ በሚኖሩ ሰዎች መወሰዱን አውቆ ከታናሽ ወንድሙ ጋር ቀለበቱን ለማስመለስ ወደ ምድር ይወጣል። ሲልቪስተርም ቀለበቱ መኪና ላይ ሲጭን ተመልክተው ለመውሰድ ተደብቀው መኪና ላይ ከወጡ በኋላ ሰዎች እንዳያዩዋቸው ቦክስ ውስጥ ይደበቃሉ። እነሱም ወደ እንግሊዝ በሚሄደው መርከብ ላይ ከሌሎች ቃዎች ጋር ከተጫኑ በኋላ የሚሄዱበትን ለማወቅ ብላ ተከትላቸው ከነበረችው ኔፋር ጋር በስቶር ውስጥ ይገናኛሉ። እነሱም ቀለበቱ እንደተሰረቁና ለማስመለስ እንደወጡ ይነግሯታል። የመኳንንቶቹም ሀገር ወደ ሆነችው እንግሊዝ ከደረሱ በኋላ ሲልቪስተር ከእናቱ ጋር ቲያትር ለማየት ቀጠሮ ይዘው ስለነበር ወደዛ ሲሄዱ እነሱም ተደብቀው አብሯቸው ይሄዳሉ። ወደ ቲያትሩም ከገቡ በኋላ የስቴጅ ማናጀሩ ከሌሎች ቡድኖች ጋር ወደ ስቴጅ እንዲወጡ ካደረገ በኋላ ለቲያትሩ ተብሎ የተሰራውን የፕላስቲክ ቀለበት አይተው ለመውሰድ ይሞክራሉ። ሲልቪስተርም ስቴጅ ላይ አይቷት እነሱን ለመያዝ ቢሞክርም በአቀናባሪው ኤድ እርዳታ ካመለጡ በኋላ ድምጿን ስለወደደው ዘፈን ሊያሰራት እንደሚፈልግ ይነግራታል። እነሱም ከኤድ አድራሻውን ተቀብለው ከወረዱ በኋላ የወሰዱት ቀለበት ፕላስቲክ መሆኑን ይረዳሉ።
Oh, nice dog. I feel cool, dude. Oh, you look great, bro. I'll be up and tease on that talented dude and dance, don't you know? ኔፋርም አዲስ ያወጣችው ሙዚቃ በቀጥታ ስርጭት ላይ ስትዘፈን በማህበራዊ ሚዲያ ላይ ብዙ ተመልካች ካገኘች በኋላ ሲልቪስተርና ቡድኖቹ አይተዋት አራሻቸውን ይደርሱበታል። We've got her. እነሱም ጠልፈዋ በመኪና ወደ ሲልቪስተር ሙዚየም ከወሰዳት በኋላ ማንነቷን ለህዝብ አሳይተው ዝነኛ የሚሆኑበት መንገድ ይነግራታል። ታተም ልዕልቷን ለማዳን ብቻውን ወደ ሙዚየም ከገባ በኋላ አንድ ላይ ያስራቸዋል። ሲከምን በኤድርዳታ ወደ ሙዚየም ተደብቆ ገብቶ ካዳናቸው በኋላ በባስ ለማምለጥ ይሞክራሉ። እነሱ ማምለጣ ወደ ግብጽ በፕሌኑ ከበረሩ በኋላ ወደ ሚስትራዊ ከተማቸው ቢገቡም ሲልቪስተርና ቡድኖቹ ተከትሏቸው ይመጣሉ። ሲልቪስተርም ፈርዖኑን ይዞ ለመውጣት ሲሞክር ተትና ኔፋር እሱን ለማስቆም ተከትለውት ከሄዱ በኋላ ተት ፈርዖኑና ልዕልቷን አድኖ ከሲልቪስተር ጋር አንድ ላይ ወደ ገደሉ ይገባሉ። ተትም ከገደሉ ጫፍ ተንጠልጥሎ ከዳነ በኋላ ፈርዖኑ ህይወቱን ስላዳነለት ያመሰግነዋል። በመጨረሻም ተትና ኔፋር በሰርግ ተጋብተው ዘፋኝ የመሆን ህልሟን አሳክታ አብረው ደስተኛ ሆነው ሲኖሩ ፊልሙ በዛ ላይ ያበቃል።